Sudan begil tıfırhatuan gellet eç. Selamek kalakas, gabir yutçu minalu. Sudan Keytopya garbem ya wassanat dimber yallonunna, bekir bu mellesayos sedet çoğun merit, indem matilek maastavuk ayt tavusal. Zaregin yazat çoğa, agul kuffe sawayik arremeslal. የሱዳኑ ሱና ከፍተኛ የመከላከያ ላፊን ጠቅሶ ሱዳን በመራባይ ድንበሯ ላይ የሚገኘውንና ከኢትዮጵያ ጋር ያወዛገባት የነበረውን መሬት እንደማትመልስ ዘግቧል። ሱዳን ከአልፋሽ ጋር ይዞታዋ ቅንጣት ታህል እንደማትሰጥ ሜጀር ጀነራል ሃይደር አልቲራፊ አረጋግጠዋል። ለወታደራዊ ኃይል ምልመላ እየተደረገ መሆኑንም ተናግረዋል ይላል የመንግስታዊው ሱና ዘገባ። ኢትዮጵያ በበኩሏ አለመግባባቱን በድርድር ለመፍታት ሱዳን ያዘችውን መሬት እንድትለቅ እንደ ቅድመ ሁኔታ አስቀምጣለች። የሱዳኑ ጀነራል ግን አልገዳሪፍ ውስጥ ፈላታ ከተባለው ጎሳ ድጋፍ በተቀበሉበት ወቅት ባደረጉት ንግግር ሁሉም ዜጎች ልጆቻቸው ወታደራዊ ኃይሉን ተቀላቅለው የሀገራቸውን ዳር ድንበርና ክብር እንዲያስጠብቁ እንዲያነሳሱ ጠይቃለሁ ብለዋል። የሱዳን ወታደራዊ ኃይል ድንበር ላይ ያለውን ቀጠና ለማሳደግ የመንገድና የድልድይ ግንባታ ላይ እንደተሰማራ ተናግሯል። በቀጠናው ያገልግሎት ዘርፍ በመገንባት እንቅስቃሴን ምቹ ለማድረግ እየሰሩ ነው ሲሉ አክለዋል። ይህን መግለጫ ሱዳን የሰጠችው ከሳምንታት በፊት ነበር። አሁን ግን ታሪክ ተቀይሯል። የኢትዮጵያ መከላከያ ሰራዊት በሱዳን ድንበር መስፈር ከጀመረ በኋላ በተከታታይ ሁለት ጊዜ መግለጫ አውጥታለች። ይህም የሱዳንን ፍርሃት በአደባባይ ያሳየ ሐቅ ሆኗል። የመጀመሪያው መግለጫዋ የኢትዮጵያ መከላከያ ሰራዊት ክልሌን ጥሶ ገብቷል ብላለች። የሚገርመው ነገር ሱዳን ክልሌን ጥሷል ያለችው ቀደም ብላ በወረራ ያዘችውን መሬት የራሷ አድርጋ በመቁጠር ነው እንጂ መከላከያ የሱዳንን መሬት በጭራሽ አልነካም። መከላከያ ገና በድንበር ላይ በመስፈር ላይ ነው የሚገኘው። ሱዳን በሁለተኛው መግለጫዋ ደግሞ ጦርነቱ ከተጀመረ ሊፋፋምና ከቁጥጥር ውጪ ሊሆን ስለሚችል ውዷ ጎረቤቴን ኢትዮጵያን መውጋት አልፈልግም ብላለች። መሬት ዘርፎ ጎረቤቴን አልወጋም ማለት ምን አይነት ፈሊጥ ነው? ሱዳን ይህን ያለችው ያስታርቁኝ ሐሳብ ለዓለም ሕዝብና ለዓለም አቀፍ ተቋማት ለማስተላለፍ ስለፈለገች ነው። ለመሆኑ በድንበር አካባቢ ስለሰፈረው መከላከያ የጎንደር ገበሬዎች ምን ይላሉ የሚለውን ጉዳይ ከቢቢሲ አማርኛ የምንሰማ ይሆናል። በቅድሚያ የአማራ መገናኛ ብዙሃን ሱዳን ስለተቆጣጠረችው መሬት ይዞት የወጣውን መረጃ እንመልከት። ሱዳን በምዕራብ ጎንደር ዞን ከቋራ እስከ አቡጢር ድረስ ሰፊ ቦታ በጉልበት ተቆጣጥራለች። ሱዳን በፈጸመችው ወረራ ከፍተኛ ጉዳት ደርሷል። ከ1.5 ቢሊዮን ብር በላይ የሚገመት የንብረት ዝርፊያ ተፈጽሟል። ከምድረገነት በቅርብ ርቀት በምትገኘው ሰላም በር ቀበሌ በርካታ የአካባቢ ነዋሪዎች ከመኖሪያቸው ተፈናቅለዋል። የአርሶ አደሮችና የባለ ሀብቶች ሰብል ትራክተሮችና ካምፖች ውድመትና ዝርፊያ ተፈጽሞባቸዋል። የሱዳን ታጣቂዎች እስካሁን ድረስ በመድረገነት ከተማ በማህበረሰቡ ላይ ትንኮሳ እያደረጉ መሆኑንና የአካባቢው ነዋሪዎችም ስጋት እንዳደረባቸው የመድረገነት ከተማ ከንቲባ አይሸሽም ጓንቼ ተናግረዋል። የአካባቢው መስተዳደር አካላት የሀገር ሽማግሌዎችና የሃይማኖት አባቶች ማህበረሰቡን ለማረጋጋት ጥረት እያደረጉ መሆኑን ገልጸዋል። የኢትዮጵያ መንግስት በዲፕሎማሲያዊ መንገድ ሱዳን ከጥቅምት 24 በፊት ወደ ነበረችበት እንድትመለስ እየሰራ ነው። ነገር ግን የመንግስት ዲፕሎማሲያዊ ጥረት ውጤታማነት የሚለካው ሱዳንን ወደ ነበረችበት መመለስ ሲቻል መሆኑ ተገልጿል። የእርሻ ጊዜ አልፎ የሱዳን ታጣቂዎች ካደረሱት ጉዳት በላይ የከፋ ችግር እንዳይገጥም በተጀመረው አግባብ ፈጣን መፍትሄ እንዲገኝ ጥረቱ ተጠናክሮ እንዲቀጥል ተጠይቋል። በአካባቢው የሚኖረው ማህበረሰብ የኢትዮጵያ መንግስት የሚያሳልፈውን ውሳኔ በትዕግስት እየተጠባበቀ መሆኑ ተሰምቷል። መረጃ የተገኘው ከአማራ ብዙሃን መገናኛ ድርጅት ከምዕራብ ጎንደር ዞን ብልጽግና ጽህፈት ቤት የፖለቲካ ዘርፍ ኃላፊ ከሆኑት አቶ ሁን ዓለም አሻግሬ ነው። የኢትዮጵያና ሱዳን ድንበር አካባቢ እንዴት ሰነበተ? ገበሬዎቹ ስለ መከላከያ የተናገሩት እውነት? ለዘመናት መቋጫ ሳያገኝ የቆየው በኢትዮጵያና በሱዳን መካከል ያለው የድንበር ይገባኛል ጥያቄ ከህዳር ወር መጀመሪያ ወዲህ ሱዳን ይዞታዬ ነው ወዳለቻቸው የድንበር አካባቢዎች ወታደሮቿን ካሰማራችና ኢትዮጵያ የሱዳን ሰራዊት ድንበሬን ጥሶ ገብቷል ካለች በኋላ ውጥረቱ አይሏል። ሁለቱም ሀገራት ወደ ጦርነት የመግባት ፍላጎት እንደሌላቸው በተደጋጋሚ የገለጹ ሲሆን
ኢትዮጵያ የድንበሩን ጉዳይ በንግግር ለመፍታት እንደምትሻ ነገር ግን በአካባቢው ያለው ሁኔታ ወደ ነበረበት እንዲመለስ ስትጠይቅ ሱዳን ደግሞ ሰራዊቷ ከያዛቸው ቦታዎች እንደማይወጣ በተደጋጋሚ ገልጻለች። የሱዳን ከፍተኛ ባለስልጣናት በድንበር አካባቢ በኢትዮጵያ አርሶ አደሮች ይዞታ ስር የነበሩ በርካታ ስፍራዎችን ሰራዊታቸው በቁጥጥር ስር ማስገባቱን የገለጹ ሲሆን በዚህ ሳቢያ በርካታ ሰዎች መፈናቀላቸውንና ከፍተኛ መጠን ያለው ንብረት መውደሙን በኢትዮጵያ በኩል መገለጹ ይታወሳል። የኢትዮጵያ ባለስልጣናት የሱዳን ኃይሎች ድንበር አልፈው ወረራ መፈጸማቸውን በተደጋጋሚ እየገለጹ ባሉበት ሁኔታ ባለፈው እሁድ የሱዳን የውጭ ጉዳይ ሚኒስቴር የኢትዮጵያ ሰራዊት ድንበር አቋርጦ ወረራ ፈጽሞብኛል ማለቱን የሀገሪቱ ዜና ወኪል ዘግቧል። አንዳንድ ምንጮች እንደሚሉት በድንበሩ አካባቢ ያለው የሁለቱም ወገን ወታደራዊ እንቅስቃሴ ባለፉት ወራት እየጨመረ በመሄዱ ሀገራቱ ውዝግቡን ከዚህ በፊት በጀመሩት የውይይት መንገድ መፍታት ካልቻሉ ውጥረቱ ወደ ወታደራዊ ግጭት እንዳያመራ ተሰግቷል። ይህ በእንዲህ እንዳለ ባለፉት ጥቂት ሳምንታት በአወዛጋቢ የድንበር አካባቢ በአሁኑ ወቅት ስላለው እንቅስቃሴና አጠቃላይ ሁኔታ ለማወቅ ቢቢሲ በድንበሩ አቅራቢያ በተለያዩ አካባቢዎች የሚኖሩ ሰዎችን አነጋግሯል። በምዕራብ አርማጭሆ ምድረገነት ከተማ ነዋሪ የሆኑት አቶ ጌቱ ሙላት እንደሚሉት የሱዳን ጦር አቡ አጥርን ጨምሮ በኢትዮጵያ ድንበር ስር የነበሩ አካባቢዎችን በተለያዩ ጊዜያት በመውረር በቁጥጥር ስር መዋሉን ተከትሎ ኢትዮጵያ የመከላከያ ሰራዊት ወደ አካባቢው መሰማራቱን ለቢቢሲ ገልጸዋል። የሱዳን ሰራዊት በድንበር አካባቢ መስፈሩን የሚጠቅሱት አቶ ጌቱ የኢትዮጵያ ሰራዊትም በአካባቢው እንዳለ ቢናገሩም በሁለቱ ወገኖች በኩል ጦርነት እንደሌለ ይናገራሉ። ውጊያ የለም እንጂ የወታደሮች እንቅስቃሴ አለ። ምንም ተኩስ የለም፣ ስጋትም የለም። ልዩ ኃይሉም ሆነ መከላከያው ሁሉም አንድ ላይ ነው፣ በትብብር በአካባቢው ነው ያሉት ሲሉ ሁኔታውን ያስረዳሉ። አቶ ጌቱ እንደሚሉት የሱዳን ሰራዊት ወደ አካባቢው ዘልቆ መግባቱን ተከትሎ ከነበረው አንጻር ያለው ሁኔታ ሰላማዊ መሆኑንም ተናግረዋል። ጨምረውም የሱዳን ኃይሎች የወሰዱትን ወስደዋል፣ አሁን ግን ሰላም ነው። ጓንግ ወንዝን ሳይሻገሩ እንዳሉ አሉ። አቡ አጥር የሚባል ሰፊ በረሃ አለ። በረሃው እርሻ ነበር፣ እርሻው ላይ ነው የሚገኙት ሲሉ ያለውን ሁኔታ ገልጸዋል። ኢትዮጵያና ሱዳንን ከሚለየው ድንበር 8 ኪሎ ሜትር ርቀት ላይ በምትገኘው በመተማ ወረዳ የሽንፋ ቀበሌ ነዋሪ የሆኑት አቶ በለጠ ዳምጤ ደግሞ በአካባቢያቸው የጎላ ግጭት ባይኖርም የሱዳን ሰራዊት በሰፊው ወደ ድንበሩ ተጠግቶ እንደሚገኝ ይናገራሉ። የሱዳንና የኛ አካባቢ በፊትም የድንበሩ ዙሪያ ያልተለየ ስለነበር ያንን መሰረት አድርጎ ሱዳን አጠቃላይ ከላይ ጀምሮ ኢትዮጵያን በሚያዋስነው አካባቢዎች ወታደሮችን አሰማርታ ነው ያለችው ሲሉ ተናግረዋል። ሰራዊቱ አልፎ አልፎ ወደ አካባቢው እንደሚገባ የተናገሩት አቶ በለጠ በዚህም በስፍራው በግብርና ስራ ላይ የተሰማሩ ባለሀብቶችን የማጉላላትና በአካባቢው አሰሳይ ማድረግ እንቅስቃሴ እንደሚያደርጉም ተናግረዋል። አልፎ አልፎ ግጭት መከሰቱን የሚናገሩት አቶ በለጠ መተማ ቁጥር 4 ደለሎ አካባቢ እንዲሁም ምዕራብ አርማጭሆ አካባቢዎች ነው ሰፋ ያለ ችግር ያለበት። ከታች ደግሞ ወደ ቋራ አካባቢ ነፍስ ገበያ በሚባለው አካባቢም አንድ ሁለት ጊዜ ከአርሶ አደሩ ጋር ግጭት ተፈጥሯል ሲሉ አስረድቷል። በአካባቢያቸው የኢትዮጵያ መከላከያ ሰራዊት እንቅስቃሴ አለመኖሩንም ጠቅሰው ነገር ግን የአካባቢው አርሶ አደር ነው በሩን እየጠበቀ ያለው፣ ቁልፍ ቦታዎች ላይ እየተቀያየረ አርሶ አደሩ ግዛቱን እየጠበቀ ነው ሲሉ ለቢቢሲ ተናግረዋል። በዚህም አልፎ አልፎም ግጭት መኖሩን ጠቁመው በቋራ በነፍስ ገበያ ቁጥር 4 እና ቁጥር 2 በሚባሉ አካባቢዎች የሱዳን ጦር በተደጋጋሚ ሰርጎ በመግባት የእርሻ ባለሀብቶችን ንብረት መውሰድና ማቃጠል እንዳጋጠመ ገልጸዋል። በሱዳን የኢትዮጵያ አምባሳደር የሆኑት አቶ ይበልጣል አእምሮ ከጥቂት ሳምንታት በፊት ለኢትዮጵያ ቴሌቪዥን እንደተናገሩት የሱዳን ኃይሎች ድንበር ጥሰው ፈጽመውታል ባሉት ወረራ በንብረትና በሰው ሕይወት ላይ ጉዳት መድረሱን አመልክተዋል። በድንበር አካባቢ ያሉ ነዋሪዎች በተለያዩ ጊዜያት ለቢቢሲ እንደገለጹት ከፍተኛ መጠን ያለው የእርሻ ምርትና የግብርና መገልገያዎች ወድመዋል። አምባሳደሩም ሱዳን በፈጸመችው ወረራ በግምት እስከ 1 ቢሊዮን ብር የሚጠጋ ጉዳት አጋጥሟል ብለዋል። የሱዳን ጦር በተቆጣጠራቸው አካባቢዎች ምሽግ ከመቆፈር ባለፈ ሰዎችን ለማስፈር የመንገድ ጠረጋና መሠረተ ልማት ዝርጋታ እየተከናወነ መሆኑን እንደሰሙ ጠቅሰው የኢትዮጵያ መከላከያ ሰራዊትም በድንበር አካባቢ ባሉ የተለያዩ ስፍራዎች ላይ መኖሩን እንደሰሙም አመልክተዋል።
በሁለቱም ሀገራት በኩል የድንበሩን ውዝግብ በሰላም ለመፍታት ፍላጎት እንዳለ በተደጋጋሚ ቢገለጽም እስካሁን ይህንን የሚያመለክት እንቅስቃሴ በይፋ አልታየም። አምባሳደር ይበልጣል አምሮ ሱዳን በአውሮፓውያኑ 1972 በሁለቱ ሀገራት መካከል የተደረሰውን የድንበር መርህ በጣሰ መልኩ ወረራ ፈጽማ ጉዳት አድርሳለች ሲሉ ከሰዋል። አምባሳደሩ አክለውም ኢትዮጵያ ችግሩን በሰላም ለመፍታት ፍላጎት እንዳላት አመልክተው ይህ የማይሆን ከሆነ ራስን የመከላከል ህጋዊ መብቷን ትጠቀማለች ሲሉ ለብሔራዊው ቴሌቪዥን ተናግረዋል። ከዚሁ ጋር በተያያዘ ከፍተኛ የሱዳን ባለስልጣናት ሰራዊታቸው የወሰደው እርምጃ የሀገሪቱን ይዞታ ማስመለስ መሆኑን በመግለጽ በቁጥጥራቸው ስር የገቡት አካባቢዎች ጉዳይን ለድርድር የማይቀርብ መሆኑን በተለያዩ አጋጣሚዎች አመልክተዋል። የሱዳን ሉዓላዊ ሽግግር ምክር ቤት ፕሬዝዳንት የሆኑት ሌፍተናንት ጀነራል አብዱልፈታህ አልቡርሃን ለከፍተኛ ወታደራዊ መኮንኖቻቸው ከሳምንታት በፊት ሀገራቸው ከኢትዮጵያ ጋር ጦርነት ውስጥ መግባት እንደማትፈልግ ነገር ግን ስንዝር መሬት እንደማትሰጥ ተናግረዋል። ሌፍተናንት ጀነራል አልቡርሃን ጨምረውም ሀገራቸው ህጋዊ መብቷን በሚያስከብር መንገድ አሁን በሱዳን ሰራዊት የተያዙት ቦታዎች በይዞታው ውስጥ ከሚያደርግ ስምምነት ላይ እንዲደረስ ፍላጎታቸው መሆኑን ገልጸዋል። ኢትዮጵያና ሱዳን 750 ኪሎ ሜትሮች ያህል የጋራ ድንበር ሲኖራቸው ለዓመታት በድንበር አካባቢ ግጭት ሲያጋጥም ነበር። በተለይ አልፋሽቃ በሚባለው ለም የእርሻ መሬት ባለበት አካባቢ ግጭቶች በተለያዩ ጊዜያት መከሰታቸው ይነገራል። በድንበር አካባቢ ተከስቶ ወራትን ያስቆጠረው ውጥረት ከጊዜ ወደ ጊዜ እየተባባሰ ሲሆን በሰላማዊ ሰዎችና በወታደሮች ላይ ጉዳት መድረሱ እንዲሁም በሺዎች የሚቆጠሩት ደግሞ ለመፈናቀል ተዳርገዋል። ውጥረቱን ለማርገብ በሁለቱ ሀገራት ጠቅላይ ሚኒስትርና በሌሎች ከፍተኛ ባለስልጣናት አማካይነት ንግግር ቢደረግም እስካሁን ለቀውሱ መፍትሄ አላስገኘም።